ክብርና አምላካችን ለእግዚአብሔር ለዘላለም ይሁን አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄን በኋላ በየርኩት የወንጌል ጉዞ በኢትዮጵያ ነው የሚለው ሲዲ ነው። ወንጌል እንዴት እንደተጀመረ ኬት ወዴት እንደሄደ በኢትዮጵያ በረን በስፋት የሚያሳይ ሲዲ ስለሆነ የተዘጋጀው በወንድማችን ቢኒና አብሮቹ ጋር ነው። ሞር እዚ ተዋላይ እሱ ነው። አሁንም ከጣው ነገር ለመስራት ወደ ኢትዮጵያ ይሄዳል። ግን ይሄኛው ሲዲ እኔ በአካል ተገኝቼ ነው ያየሁት። ያያችሁት ሰዎች ትሮች ይችላልላችሁ። በጣም ብዙ ተቃሚ ነገሮች ቀርቶልኛል። ለራሴ ተጠቅሜበታለሁና አሁንም እንድትሰሙት ለወንጌሉ አገልግሎት ለወንጌሉ ስራ በጣም ልባችንን ያነሳሳዋልና ካልተሰሳ 10 ብር ይመስለኛል። ዋጋው 10 ብር ነው። የሁለት ማኪያቶ ወይም ይሳባች ምንም አይደለችና ይሄን ገዝታችሁ ተጠቀሙ። ምን አክል ነው ለዚህ ጓዴ በቃ ይመጣው ተላላቀ። ለማንኛውም እኛ የሮ ሄድ ነው ወደፊት የሚያስፈልግ ሆነ ያመጣልና እስቲ ጌታ ይባርክ በሉት። እሺ ባርኩ ጌታ ይባርክ በሉት። እግዚአብሔር እነዚህ አይነት ሰዎችን ያብዛልና አሜን። ያለፈውን ዘመናትን አሻራ መልሶ በማሳየት ለትውልዱ ኬት ወዴት ግራቱን መጻፍ ቅዱሳችን ሲናገር ለልጆችም ለልጆችም አስተምሮት ነው ስለያየነውና ስለዚህ በዚህ መሰረት አባቶቻችን ዛሬ ለኛ የደረሰውን ወንጌል በምን መልኩ ነው ይዞ እዚህ ለኛ ያደረሱልን እንዴት አልፎ ምን መስዋዕትነት ተከፍሎበት ነው የሚለው ነገር ማየት ዛሬ ደግሞ እኛ በቆምንበት ቦታ ላይ በምን መልኩ ወንጌልን መስራት እንዳለብን ትልቅ ነገር አሻራ በህይወታችን ላይ ይጥላል። እኛም ደግሞ ለልጆቻችን እንዲህ ነበር እኮ አሁን እኛ ያዝነው ይሄ ወንጌል እንዲህ ነበር አባቶቻችን የዋጋ ከፍለው እዚህ ጋር አድርሶታል። ዛሬ ደግሞ እኛ በዚህ መልኩ ይዘናል። ነገ ደግሞ እናንተም ይሄን ይዛችሁ ነው ወደፊት መሮጥ የሚገባችሁ የሚለው ነገር ለማስገንዘብ በጣም ትልቅ ትልቅ ስራ ነው የተሰራው። አላበቃም፣ እየተሰራም ስላለ ስለ ስራው ክብር ለእግዚአብሔር ይሁን አሜን። ስቱላችንም ቆመን ከመጽሐፍ ቅዱሳችን አንድ ክፍል አውጥተን አንብበን የእግዚአብሔርን ቃል እንካፈላለን። እግዚአብሔር አምላክ ይረዳናል። እግዚአብሔር ደግሞ ዛሬ በዚህ ስፍራ ላይ አንድን ነገር መልካም ነገር ለልባችን ይናገራል። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ምሳሌ መጽሐፍ ምዕራፍ 1 ከቁጥር 20 ጀምሬ እስከ መጨረሻ ያለውን ክፍል አነባዋለሁ። እንዲህ ይላል፣ ጥበብ በጎዳና ትጮሃለች። አውቃችሁ ከሆነ ጥቂት አገዛችኋለሁ ሁላችሁ አውጡት። ጥበብ በጎዳና ትጮሃለች፣ በአደባባይም ድምጿን ከፍ ታደርጋለች። በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። እናም አላዋቂዎች እስከ መቼ አላዋቂነት ትወዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። በጠራው ጊዜ እምቢ ስላላችሁ፣ እጄንም በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘረፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ። ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዛን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግቶ ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬንም አልፈቀዱምና ዘረፋዬን ሁሉ ንቀዋልና ስለዚህም የመንገዳቸውን ፍሬ ይበላሉ።
ከራሳቸው ምግብ ተጓሉ አላባቂዎችን ከጥበብ መራቅ ይገላቸዋል እና ሰነፎችንም ቸልተኛ መሆን ያጠፋቸዋልና የሚሰማኝ ግን በእርጋታ ይቀመጣል ከመከራ ስጋትም ያርፋል ሲሰራ ሶስትን አብረናንቦ የሚሰማኝ ግን በእርጋታ ይቀመጣል ከመከራ ስጋትም ያርፋል እንጸልይ ቅዱስ አባት ሆይ እናመሰግናለን አንተ ሕያው ነህ ስምህ ይባረክ ሕያው ስለሆንክ እኛም ልጆችህ ሕያዋን ስላደረግከን በኢየሱስ ክርስቶስ ክብር ለአንተ ይሁን ሙትን ስለማናመልክ ነገር ግን ሞቶ የሞትን ቀንበር ሰብሮ ድል የነሳው የትንሣኤ ጌታ ኢየሱስ አንተን ስለምናመልክ አንተ ጌታችን ስለሆንክ ክብር ከዘላለም እስከ ዘላለም ለአንተ ይሁን ክብር ለአንተ ይሁን በአንተ ሕያዋን ነን እናመሰግናለን በስምህ ተጠርተናል እናከብርሃለን ስማችን በሕይወት መዝገብ ላይ ተጽፏል ክብር ለአንተ ይሁን ይህ ስለሆነልን ስለ ምሕረትህ ይህ ስለሆነልን ቸርነትህ ለእኛ ላይ ስላደረከው ባለጸግነት አባ ለዘላለም እስከ ዘላለም ክብር ለአንተ ይሁን ተመስገን ጌታ ሆይ አሁን ደግሞ እኛ ልጆችህ በዚህ በፊት አለንና አንተ ተናጋሪ እግዚአብሔር አድራጊ እግዚአብሔር ሰሪው እግዚአብሔር ጌታ መንፈስ ቅዱስ የቃልን እውነት በመግለጥ እኔንም እንድትረዳኝ የእኔንም ሕዝብ ደግሞ እንዲሰማ እንድታግዘን በኢየሱስ ክርስቶስ ስም ጸልያለሁ እግዚአብሔር ሆይ እባክህን እርዳን ስጆች እነሱና እርዳን የበሉት ጌታ እግዚአብሔር የረዳው ሕዝብ ምስጉን ሕዝብ ነው የሚረዳ እግዚአብሔር ብቻ ነው እግዚአብሔር ሆይ እንድንሰማ እርዳን ሕያዋን ሆነን ሳለን እንድንታዘዝ እርዳን ለሕይወት እንድንሰማ እርዳን ለማድረግ እንድንሰማ እርዳን አቅጣጫችን ለመቀየር እንድንሰማ እርዳን ድምፅ ወደሚለን ለመሄድ እንድንሰማ እርዳን የሚረዳ መንፈስህ በመካከላችን ኢየሱስን በማክበር ቃሉን ደግሞ በመግለጥ ያስተምረን እኔንም እርዳን ጌታ ሆይ ክብሩ ተጠቅሎ ለአንተ ይሁን እናመሰግናለን በኢየሱስ ልጅ ስም ለዘላለም አሜን ጌታ ይባርካችሁ ቁጭ በሉ እግዚአብሔር አምላክ ሕያው አምላክ ስለሆነ ተናጋሪ አምላክ ስለሆነ በተለያየ መልክ ይናገራል እግዚአብሔር የሚናገረው እግዚአብሔር ራሱ ሕያው ስለሆነ ሕያው ነው ስንል ደግሞ አምላክ ተብሎ ተጠርቶ ግን የማይናገሩ ሙት የሆኑ የማይንቀሳቀሱ ቅርጽ ግን ያላቸው ስላሉ የእኛ አምላክ ግን ሕያው አምላክ ነው ይናገራል የተናገረውን ደግሞ ያደርጋል ስሙ ለዘላለም የተባረከ ይሁን ስለዚህ ነው ሕያው አምላክ የምንለው ከሌሎች የሚለየው ሰዎች አምላኬ ብሎ የሚያመልኳቸው ብዙ ነገሮች አሏቸው እነሱም ለእነሱ አምላክ ነው እኛም ደግሞ የሰማይና የምድርን ሁሉ ፈጣሪ የሆነው የሰው ልጅ እስትንፋስ ሁሉ የሰጠውን አምላክ በልጁ በኢየሱስ ክርስቶስ አውቀን አምነን አምላክ ስለምንል ስንጠራው ሕያው አምላክ እንለዋለን ስሙ ለዘላለም የተባረከ ይሁን ይሄ አምላክ ደግሞ ተናጋሪ አምላክ ይናገራል እግዚአብሔር ባለፈ ሶስት ሳምንት አካባቢ ይመስለኛል ወንድሜ ሰለሞን ቃል ሲያካፍል እግዚአብሔር ጥሎችን ይሰማል ወደ ቅዶች ይመለሳል የሚል ነገር እግዚአብሔር በስውር አልፎ ይናገር ነበር ባለፈ ሁለት ሳምንት ደግሞ ፓስተር ጌታሁን እግዚአብሔርን መንፈስን በመንፈሱ ለውጥ እንደሚያመጣ በመንፈሱ እንደሚሻ በመንፈሱ ለውጥ እንደሚመጣ ከሰው ማንነት ወደ እግዚአብሔር ሐሳብ እንደሚቀየር ይህ ሁሉ በመንፈስ ቅዱስ እጅ እንደሆነ ይናገር ነበር ጌታ መንፈስ ቅዱስ ስለ ቃሉ የተባረከ ይሁን እኔ ደግሞ ዛሬ ይሄ ተናጋሪ እግዚአብሔር ዛሬ ለእኔ ምን ይለኛል ለአንተ ምን ይላል ለአንቺ ምን ይላል ብዬ አምላኬን ጠይቃለሁ ምንድን ነው የምትለኝ ተረኛው እኔ ለፊት መቅረብ አልፈልግም ግን ምን ልበል የሚናገር አምላክ ለዘላለም የተባረከ እስቲ አሜን በሉ እስቲ እስቲ አምላኬ ይናገራል በሉ እስቲ አምላኬ ይናገራል አሜን ሰሚ ጆሮን እግዚአብሔር ይስጠን አሜን ምክንያቱም መዝሙር ላይ ስናገር እግዚአብሔር አምላክ የሚናገረኝን እሰማለሁ ሰላምን ለሕዝቡና ለምድር ቅዱሳን የሰላም አምላክ ሁሌም ሰላም ይናገራል ለእኛ በማይመች ሁኔታ እንኳ
ህይወት ባለው ይናገራል በሌለው ይናገራል እግዚአብሔር የሚናገረው ግን በጣም እንዲገመው በኔ መረዳ ለነዚህ ፍጥረቶች አለ የሚናገረው ይችላል ሁሉ ጊዜ በፍጥረት ሁሉ የሚናገረው እግዚአብሔር ለሰው ልጅ አሁን እንዳየው በዚህ ምሳሌ መጽሐፍ ላይ በተለያየ ላይ ስናይ የተለያየ እንስሳቶችን አንስቶ አዋፋትን አንስቶ ዛፎችን አንስቶ ይናገራል ምሳሌ አድርጎ አንመጽ አንስቶ ይናገራል ንጽጽሩ ግን ከእኛ ጋር እንጂ ለመስ አይደለም ሂድ እስቲ ይላል ወደ ገብረ ጉንዳን ሂድ ይላል ምሳሌ አስተዳረ ተመልከታቸው እስቲ ምግባቸውን በበጋ ሲባል በምን ክረምት ነው የሚመጣ መከራ ነው ወጥቶ መሰሰማቸው ስላለ ይላቸው ትጋትን ከነሱ ሄደን እንድንማ ይላል ምሳሌ አድርጎ ይላል ወደ ሸኮኮ ደግሞ ይልስ ተፈጥሮ ላይ በጣም ትንሽ እንሰሳለን ነገር ግን መኖሪያ በአለት መካከል ታደርጋ አለት ውስጥ ታደርጋለ ማንም በተፈለገ ጥላት እንዳያገኛ ወደ ሰኮን ይላል ቁመታና ጥረችነ ግን በዛው ልክ ደግሞ ቂነ ሞኝነች እንቁላላ ቤት ቆጠ ትጥላለች ታስተፍራለች ለማን ይናገራል ሲል ደኔ እሺ ደኔ ነው በልሽ እግዚአብሔር በአንድ በሌላ ሲናገርለን እግዚአብሔር ግን ሲናገርን ማስተዋልን እግዚአብሔር ይጨምርልን እግዚአብሔር ይናገራል በዘመናቱ ለመካከል ስለዚህ ታረማውን እዚህ ጋር ከላይ ባለው ክፍል ላይ አብዛኛው ትኩረት ወስጄ የማየው ክፍል ከመጀመሪያው ጀምሮ ያለው ክፍል ሲሆን በዚህ ክፍል ላይ እግዚአብሔር ለእስራኤል ሲናገር በሰለሞን በኩል ሲናገር ጥበብን ቸል በማድረጋቸው የሚያስጠነቅቃቸው ይመስላል እያለ እየጠየቀ አባባቂነትን አትብሎን እያለ ጥያቄ የመረጥ እየነገራቸው ግን ቢላ ያስጠነቅቃቸዋል ቸልተኛ አትሁኑ ይላቸዋል ወደ እኔ መመለስ አለባችሁ ዘንበል ልትሉ ይገባል ይልና ወደ መጨረሻ ሀሳብ ላይ ሲሄድ እንዲህ ይላል ቁጥር 13 ላይ ወደ ዘለፋዬ ተመለሱ እንዶ መንፈሴን አበስላቸዋለሁ ቃሉን አስተምራቸው ተመለሱ የመመለስ ልብ እግዚአብሔር ለዘላለም ይስጥ አሜን ምን ወንጀል ምን እንችላል ወገኖቹ እኛ ሁሉ ጊዜ ሰዎች ተሆን እለት በእለት ወደ እግዚአብሔር ሀሳብና አጀንዳ የመመለስ አላት ምን እኔን እናምለ እግዚአብሔር ብቻ በእርግጥ በሰው ፊት እነበባል ነገር ግን ሁሉ ጊዜ ሰው የተሰጠው ቀን አንድ ስለሆነ በእያንዳንዷ ቀን በእግዚአብሔር ፊት ራሱ መፈተሽ ራሱ መመርመር ራሱ ማየት እግዚአብሔር ጋር ያስ ለምን ቢባል ነገ ቀጥሎ ለሆነው ነገር ስለማን ቀጥሎ ለሚኖረው ነገር ፍርድ እንዳይሆን ስለዚህም ለጋበታል ራሳችንን ብንመረምረው ብንፈትሸው ባህል ተፈረደብ ከፍርድም ለማመን እንችል ለዘላለም ከጠሪው እግዚአብሔር ጋር ለመኖር ዛሬ ከብሎ እያለ ግን ዛሬ ራሳችን የቆምንበትን ቦታ የት ነው የቆምኩት እግዚአብሔር ጋር ለምን ተመለስ ይለኛል ስንል ወገኖች ሆይ ጻድቅ ራሱን ይመለከታል የእግዚአብሔር ሕዝብ ራሱን ይመለከታል የእግዚአብሔር ወደ ሌላው አያመለክትም ወደ ሌላው አሳይ አያመለክትም ራሱን ግን ይመለከታል ቃሉ ግን ደግሞ የጻድቅ ቃሎች በማላላቸው አይሰማኝ ውስጥ ድምፃችሁ መስራት ፈልጌ ነው የጻድቅ ቃሎች በማላላቸው ጮክ በሉና ሲ ስለዚህ የኔ አይን በራሴ ላይ ወደ ማንም ማየት ነገር ነው ማየት የሚገባ ነገር ቢኖር ወደ ያው እግዚአብሔር ሃሌሉያ የባራው አይን የባራው ዱአል ወደ እግዚአብሔር የጌታውን ወደ የባራው ወደ ጌታ የለ ባራችሁ ወደ መለስ እንደሆነ እስኪ ምን ድረስ አይኖቻችሁ ወደ እግዚአብሔር ሃሌሉያ ጌታ ለዘላለም ተባረከው መመለስ ይገባ ነው ልጆች መታረቅ ይገባል መስማማት ይገባል ከማ እግዚአብሔር ስለዚህ እግዚአብሔር በዘመናቱ በመካከል ለህዝቡ ይናገራል ለህዝቡ የሚናገር አምላክ ስለሆነ ከጥንት ዘመን ጀምሮ እግዚአብሔር ሕዝቤ ካለበት ጀምሮ አብርሃምን ከመረጠበት ጊዜ ጀምሮ ሳይሆን ገና በፍጥረት ላይ ከአዳም ጋር ንግግር የጀመረ መጀመሪያ አዳም ነበር አላት ከአዳም ከጠፋበት በኋላ ከአሳብ ከወጣ በኋላ ግን ከአብርሃም ጋር ነገር ሲናገር በግብ ሲያናግሩ ከይሳ ጋር ከያዕቆብ ጋር ከዛ በኋላ ግን ወደ ነገር አምጥቶ ግን ከያዕቆብ የሚለውን ስም ቀይሮ ከእስራኤል ጋር ከአስራሁለቱ ነገድ ጋር እግዚአብሔር ሲናገር ይላል። እግዚአብሔር ሲናገር እግዚአብሔር እየመራቸው እግዚአብሔር እያስተማራቸው እግዚአብሔር እየተዋጋቸው የእግዚአብሔር አምላካቸው ስም ለዘላለም ይባረክ አሜን። እስኪ እግዚአብሔር ዛሬ ይዋጋ ነው እግዚአብሔር ዛሬ በህዝቡ ምን ያደርጋል ይዋጋ
ለራሱ ለሆነቱ ግን በክርስቶስ እንደተዋጁት ግን ዛሬ ተረከተናቸው ህዝቡ ግን እርሱ ጋር ወደ እርሱ ማዘንበል አለበት ስለዚህ የእስራኤል ህዝቦች አሁንቱ ነገር እግዚአብሔር እንደበራቸው በሙሴ አማካይነት ከምድረ በዳ በዛ ሁሉ መከራው አልፎ መጥቶ በዛ ሁሉ እግዚአብሔር ይሻቸው እግዚአብሔር በላቸው እግዚአብሔር ተዋጋቸው ሁሉ ነገራቸው በእናስፈልጋቸው ሁሉ እግዚአብሔር ሳለ ነበር ነገር ግን ተቀቅሉ ነበር ተመለሱ ናቸው ይገሰጹ ነበር ተግሳጽ ያገኛቸው ነበር አልፎ የለምነቱ ሙሴ እንኳን በህዝቡ ምክንያት እግዚአብሔር የተናገረውን ወደ ከነአን ምድር ቃል ኪዳን እንደመጣ ስላልቻለ ምድሩን በርቀት አይቶ ከዮርዳኖስ ማዶ ወደ አንድ ጉድጓድ ነገሮች ክርስቲያን ሊቀበል እስከዛ ተናዞ ማዶን አሻግሮ ግን ስላልቀደስ ግን ወገኖች ሆይ እግዚአብሔር ይመስል ትናንትም እግዚአብሔር ዛሬም እግዚአብሔር ነው እግዚአብሔር ለዘላለም እግዚአብሔር አሜን በሰዎች ሀሳብ በእኔ ሀሳብ በእናንተ ሀሳብ አይቀየርም ስለ ስለ አባቱን አደረገው ሁለታ
አሜን ይሻላል እሺ አሜን አሜን ይሻላል የማይገባ ወረቱን እንደሚተላለፍ መልካም ሳይደርሰው መልካም ምክር የማይሆን እንደ እግዚአብሔር ቃል ሐሳብ ያለው በሰላም አይተላለፍ አሜን ይሻላል አሜን ሰማችኋል እሺ አሜን ይሻላል እሺ አሜን ይሻላል ስለዚህ በአንደኛ ነገሥት ላይ እንደምንመለከተው በልጁ በሮብዓም ዘመን የእስራኤል መንግስት ለሁለት ተከፈለ። የሰሜንና የደቡብ መንግስት። የእስራኤልና የደቡብ ይሁዳና እስራኤል የሰለሞን ልጅ የቃል ኪዳን ሰው ያ የዳዊት ልጅ የልጅ ልጅ ግን ሁለት ነገድ ብቻ ነው ተቀረ። የይሁዳና የብንያም ነገዶች ሲቀር ሌላው አስሩ ነገድ ግን ከእጁ ተወሰደ። ለምን ቢባል ሮብዓም ምን ሰራ አዝጋ ስንል ሮብዓም የሰራው ነገር ምን ነገር አይታይ ሮብዓም የሰራው ነገር አንድ ነገር እግዚአብሔር አስቀድሞ ለተናገረው ቃል በነቢያ ያሳለፈው ቃል ነው የሚጠብቅ አምላክ ልክ የዳዊት ልጅ የሰለሞን ልጅ ሮብዓም እንደነገሰ የእስራኤል ህዝብ በሙሉ ተሰብስቦ ወደ እሱ መጡና እንዲህ አሉት የአባትህ ቀንበር ከብዳብናለች ይህን ከምዕራፍ 12 ጀምሮ በደንብ አድርጋችሁ ታገኙታላችሁ የአባት ቀንበር ከብዳብናለች ይህን ቀንበር ታቀልልናለህ እኛ ምንገዛላለን ወይስ ምድሮ ምትለ ሶስት ቀን እድል ስጡኛለ ሶስት ቀን እድል ሲሰጡት ግን ወደ እስራኤል ሽማግሌዎችና ወደ እሱ ባልደረባ የሆኑ ወጣቶች ሄደና ጥያቄ ጠየቀ ምክርን ጠየቀ እግዚአብሔር ቆንጆ መካሪዎችን አሜን ቆንጆ መካሪ ዛሬም እኮ በዘመናችን ላይ ቤተ መንግስት ላይ የሚቀመጡ ሰዎች ዋናው ነገር የተቀመጠው አላፍላ ነው ሰው አማካሪዎች ናቸው እንዲህም እንዲህም እግዚአብሔር መልካም እንደ እግዚአብሔር ሀሳብ ሆኖ መካሪዎች ይሰላሜ እግዚአብሔር ግን ለተናገረው ቃል የፈለገ መካሪ ይመጣ እግዚአብሔር የተናገረው ቃል እሱ እሱ ይሰራሉ እሱ አይሰማኝም እግዚአብሔር በዘመናት መካከል ለተናገረው ቃል እኛ ምን ማለት እግዚአብሔር ያለው ቃል ይሰራል እሱ ከማይ ተነሳ ከሰለሞን
David in that regard, he has a good look with the summer. Citizen of Samoa. Bamangan with the head. Baman Manget, Bexavian Manget. Tis not in the topic, Yaman, Yxavian is as the topic. Xavier is an army character, Mame, six other character, you were Same. I don't know, Xavier, can you get a car on the best? So what you are saying now?
I want to go.
ሰላም እንደወንዝ ይፈስለታል ሲሰላም ነው ወርሽ ሲሰላም ነው ወርሽ እጃችሁን ያወዛወዛችሁ ሰላም ነው ወርሽ ሲሰላም ነው እንደገና የሰላም ንጉስ ከዚያ ጋር ሲሰላም ነው ወርሽ ኢየሱስ ለስልጣን የተባረከ ይሁን የሰላም ንጉስ አለ ሃሌሉያ ሰላም ነው እንደቀኑ ግን ሰላም ነው ወንዶች ሰው ጋር ሰላም ያስፈልጋል እኔ ራሴ ላይ ቆሎ ማየት አለብኝ ዛሬ ሙሉ እንድክ ነው አካል እንድክ ነው አጥራረግ እንድክ ነው አስራረግ እንድክ ነው ሰላም ነው ከላይ ከላይ ሰላም ነው ከወንድም ሰላም አይመጣም አይመጣም እንዴታ አንደለ ከወንድ ሰላም ለመፍጠር ሞክራለ በትላል የነገሮች አትናርጋ ጊዜያዊ ነው ዘላቂ ሰላም ግን ከላይ ሃሌሉያ በጎስ ወጣ መንፈሱን በረከት ከላይ ከብርሃን አባ እንደራ በጦር በርቶ ከሌለበት እንደሚለው ፍጹም የሆነ ሰላም ከእግዚአብሔር እሺ ከእግዚአብሔር ነው እሺ ያስ ለምን እሱ የሰላም አለቃ ነው እሱ የሰላም ንጉስ ሰላም የሚፈልግ ሰው ከእርሱ ጋር ሰላም አንተ ነው ወደ ላይ ይሉታል እነዚህ ለኢዮብም እነዚህ እያለ ይነግረዋል ኤልፋዝ ሁሉን በሚችል አምላክ ብትመለስ ሁሉን ወደሚችል አምላክ ብትመለስ ብትዋለድ ዋው ብትዋለድ በማን በርሱ ፊት በጣም ይገርም ብትዋለድ እ ሁሉን የሚችል አምላክ ወርቅና የሚነቀለቅ ብር ይሆንልሃል የዛን ጊዜ ሁሉን በሚችል አምላክ ደስ ይላል ፊትህን ወደ እግዚአብሔር ታነሳለህ ወደ እርሱም ትጸልያለህ እርሱም ይሰማሃል ስለትም ትሰጣለህ ነገርም ትመክራለህ እርሱም ይሳካልሃል ብርሃን በመንገድ ላይ ይበራል ያዋርዱማል አንተ ግን ከፍ ከፍ ትላለህ ትሑቱን ሰው ያድነዋል ኢየሱስ ለዘላለም የተባረከ ይሁን አሜን ቢያዋርዱማል አንተ ከሱ ጋር ተስማማ እንጂ ቢያዋርዱ ከፍ ትላለህ ይሄ የሚያሳ የእግዚአብሔር ሕግ አይጣሰው እንዲህ አይደረግ ከፍ ለበለ መውረድ ከወረዱ መውጣት አይቀርም ይሄ ኢየሱስ የሄደበት መንገድ ነው መንገዱ ይሄ ለምን ለምን ስለዚህ ቢያዋርዱ አንተ ከሱ ጋር ተስማማ እንጂ ከፍ ከአፉ ምግቡን ተቀበል እንጂ ሰዎች እንኳን ልካለ ብሎ ቢያዋርዱ አንተ ደግሞ ትሆናለህ ትከብራለህ ዋው እስቲ በእግዚአብሔር መክበር ይሁን አሜን እስቲ በማን ፊት እግዚአብሔር ራይት ይበላል አሜን ሰው ሁሉ ራይት ነው እግዚአብሔር ኤክስ ነጋሉ ሙት ነው ሳሙኤል ላይ ሲደርስ ኤክሱ ይታወቃል ኤክስ ነበረ መጀመሪያም ይለናል እግዚአብሔር ስለዚህ ከማለት ሁሉን የሚችል አምላክ ወርቅና ወርቅ ብርና ወርቅ የትኛውም ነው ድንግል እንኳን ትብሪት የትኛውም ነገር ቶ ግን ተስማማ የዛኔ ዋው ትጸልያለህ ይሰማል ሳንስማማ ጸልያ አይሆንም መስማማት ነው ስለዚህ አስቀድመህ ከማን ጋር ተስማማ ከእሱ ጋር ከእሱ ጋር ስንስማማ ምን በረከቶች ያገኙናል ዝም ብለን አለመስማማት ከእግዚአብሔር ጋር ስንስማማ በረከቶች ያገኙናል የእግዚአብሔር በረከት ይሄ የእግዚአብሔር መልክ ስለሆነ አሰራር አደራር አካሄድ ስለሆነ ከእግዚአብሔር ጋር ስንስማማ ካልተስማማ እኮ ቅድም ምናል ይፈልጉናል ግን አገኙ ለካ እግዚአብሔር ለማገኙ ተፈልጎም አይገኙ ቀድሞ መስማማት ነው እግዚአብሔር እግዚአብሔር ጋር ሳንስማማ በመስመር ላይ ሳንገባ ብዙ ልንጸል እንችላል ግን አንስማማ ቃሉ ነው ይላል ነው ብለው ቃሉ ያለ እንደ ቃሉ ሆነ እግዚአብሔር ያጠራል አሜን ስለዚህ ኢሳይያስ ምዕራፍ 55 ላይ እንዲህ የሚል ቃል አለ ቁጥር 6 ጀምረላም እግዚአብሔር በሚገኝበት ጊዜ ፈልጉ ቀርቦ ሳለ ጥሩ ክፉ ሰው መንገዱ በደረጃ ማሳፉ ይተው ወደ እግዚአብሔር ይመለስ እርሱ ይምር እሱ ምን ያደርጋል እስቲ ይምረዋል እርሱ እስቲ ይምረኛል እርሱ ስለራስ ይምረኛል መከታተል ነው እርሱ እሱ ሁሉ ጊዜ ወደ እሱ ለምንቀርብ እኮ እንደ ጠዋት ሰዓት በርቶ ይጠብቃል። ሃሌሉያ ጌታ ለዘላለም የተባረከ ይሁን። በቅንነት ግን ራስን በማዋረድ ግን በእሱ ሀሳብ በመገዛት ግን በፊቱ ስንቀር ፊታችን አያፍር። ስለዚህ ምንድን ነው ምንዚ እግዚአብሔር በሚገኝ ጊዜ ዋ ዞር ካለ በኋላ አይደለም ያቺ ማሌ ዘባህ ያለችው ሴት ምንድን ያለችው ቀድሞን መጥቶ በሩ ማንኳኳ ሰዓት ላይ አንነሳም እግሬንም አላስደፍትም በቃ ጉድፍ ከሚሆንብኝ አለች ዞር ካለ በኋላ ግን ተነሳችና ፍለጋ ሰፈር ሁሉ ማለት ነው ወንድሜ እህቴ እኔ ለነፍሴ ነግረታል እግዚአብሔር ሲገኝ ይፈልጋል አሜን በሉ
ማንግባ የክብር ንጉስ ይባበል ይሄ ክብር ንጉስ ማለት ነው ሃሌሉያ እሱ ይግባ አሜን እሱ ሲገባ ወንፈሱ ሲገባ ነው ከሱ ጋር አብሮ መጥመም ይሆናል በደስታና ዘመር ይሆናል ወገኖች በሐዘን አልሰብክም በሐዘን አልሰብክም ኢየሱስ ለዘላለም የተባረከ ይሁን አረ እሱ ለዘላለም ጌታ ነው አሜን የክብር ንጉስ ምን ይባል ይግባ እናንተ መኳንንቶች ተው መኳንንትነታችሁ ተው ክብራችሁን ተው የራሳችሁ ነገር ግን ወረድ በሉ በሮቻችሁ ብላችሁ ክፈቱ ማን ይግባ የክብር ንጉስ ይግባ አባ አንተ ግባ እባክህ ሲጮች ይደሱ አባክህ ኦ የክብር ንጉስ እርሱ ይግባ አሜን
Hallelujah. In Jesus, he exhibited as the Alabama Tabaraka. Amen. Soon as the Alabama Tabaraka. Amen. Soon as the Alabama Tabaraka. Yadan and Tabaraka. Literally again in Tabaraka. When we soon as the Tabaraka. The joy chair. The Tabaraka. But the book for the Gaza. But the book of the woman. I'm going to the book. Hallelujah. I'm going to the book of the woman. That's the book of the woman. Can you get a cup? Watch the book. Yes, get the book of that. That's the book of Jesus. No. Jesus has another one. Thank you.